ሳቅ ደግሞ ትንፋሽ ትንፋሽህ የኔ አደም እጠብቅሻለሁ። አልጋ ነጣጥፌ ትራሴን ታክፌ የኔ ውድ ለአንቺ ብቻ ነው የምነግርሽ። ያንድኝና ህልውናችን ትጎለደፈና ሰብአዊነታችን ትሟጠጥና እያደርን እየከረምን አፋዊነታችን ብቻ ቀረ። የደነቀኝ አሰር ይላል ዋጋ ምሰጣቸው ችግር የሚያማቸው የሚያገኝ ናቸው የምላቸው ሰዎች ተሰማ ይልፋ ከአጠገቤ ጠፍቶ ጭራሽ ባልጠበቁት በአዳዲስ ሰዎች በሌላ ተተክተው ሲርቁን ከጎኔ ባያቸውን ባይኔ መቼም አልገርም አልደነቅን። በዚህ በዘመኔ አለኝ ያልኩት ቀርቶ የንነኝ ከሞላ ከዚህ የበለጠ ምን ደስታ አለ ይሆና ተመስገን ነው እንጂ ሁሌ ወደ ጌታ ትናፍቅኛለሽ። ትናንት በዚህ ሰዓት ትፍድግፋለሽ አስተኝተሽኛል። ትስክነቃለ ዛብረሽ ገፍተሻለ ከመጋ በኋላ ሙልከን ስታፊ የተደረሻች ልፈልግሽ ብዬ ያለወት ምክንያት በማጣት ከኢትዮ ቴሌ ፓኬጅ ምገዛበት ጥቅም ተበድሬ ኮከብ 999 መሰላል ወደ ጎንደር ድሬ ያለ ካርድ ሞልቼ ቁጥርሽ በታቶቼ ተነክተው ሲያበቁ በስልኬ ድምፅሽን ወይ የምትይኝ ልብና ጆሮዬ ማክቶ ሲጠብቁ ሰጋው እሺ ድንገት ባታነሽ ወይ እንዴት ዘረጋሁት በቃ ስልክ የለሽ ሁን አፋዊ ቃለ ሕይወት ሳንሆን ብኩን ቃላፍ ብቻ እንጂ ቤታችን ሳን ቤት ብለን ለልጆቻችን ያስረክብናቸው ፍቅር የሞተበት ጥላቻ የነገሰበት ቤታችን ሲያው አንድ ነው። አባቶቻችን ልባም እኛ አፋ እሳት አምድ ወለደሆን እንጂ ቤታችን ሳንድ ነው። ፍቅር ብለን ንፍገት፣ ጀግንነት ብለን ፍርሃት ከተብናቸው፣ ሕይወት ብለን ሞት፣ ነፃነት ብለን ባርነት ሰጠናቸው። አፋዊ ጋዜጣዊ ብኩን የሐሰት ነፃነት ዘረጋን። ልጆቻችን በተስፋ ልክ ጥቃት ተመጠኑ። አንዲት የዱር አውሬ በምትወልበት ልጇን ትበላለች አሉ መጠጠና አባት እንደሆነ ልጇን በላሁት ልጆቻችንን በላን። ዘላለም ዓለም የቂም በቀል ቅርስ ለነገ ትውልድ የቂም ድግስ ከዘርዘር ስናቅበሰብስ አገር እንደ ኮረዳ አካል ያለ ፍቅር ላትጠና ምድራችንን ፍቅር ነስተን በስሜት ጦቷ መክነን ልጅነቱ በልጅነት እንደ ጨዋታ ፈረሰ፣ እንደ ዳቦ ተቆረሰ። ሕይወት ያለው ለእሱ ሳይነጋ ረፈነ፣ እድሜው ሳይካብ ተናደ። ይብላኝልን ለእኛ ለዘመናዊ ወላጆች በብሪት ክትባት ታምቀን እንደ ባብ ልጅ እርግማን ዘር በልባል ስንተት መልምለን መርስ ተፍተን ትቢያ ልሰን ነፃነት ሳይሆን ባርነትን ካች ብለን ፍቅር የሞተበት ጎጆ የሞቀ ትዳር ነው ብለን በታሪክ ናዳ ያወሩ ሰው እየናለ ፈረድባቸው በልጆቻችን ፈረድባቸው። ይኸው ጣሙን ሳይሆን ወጉን፣ የፍቅር ወዙን ሳይሆን ስሙን፣ የነፃነት ግብሩን ሳይሆን ተረቱን እንዳወረስናቸው ባወቁብን በነቁብን ፈረድንባቸው። አንቺ ብቻ ፍቅር ደከመን፣ ሰብአዊነት ታክተን፣ ተልሞ በሌለ በሆነ ጉዞ እያስገመገመን ስልፈት ያችን የተናሽማ ጉዞ ከአቀበት ወደ ቁልቁለት እየተናድን እየተለባበርን ተጠነፍንፈን ተዋጥ ጊዜ ወደ አጋደለበት ቁልቁል ፈሰሰ። መንፈስና በባህል አነስን